በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በደብረ ዝቋላ እንዲሁም በጻድቁ ስም በታነጹት አብያተ ክርስቲያናትና በፈለቀው ጠበል አጋንንት ሲርቁ የሟርተኞች የመድኃኒተኞች የአስማተኞችና ያጋንንት ሳቢዎች የጠንቋዮች መተት ሲጋለጥ በአይን የሚታይ በጆሮ የሚደመጥ ነው። አጋንንት ይያማሉና እየተገዘቱ ከህሙማን ሲወጡ ሽባዎች ሲተረተሩ አይነ ስውር ሲበራ ጎባጣው ሲቀና በእባብና በግንጤ የተመሰለው አሳች መልአክ ዲያብሎስ ነደድኩ ተቃጠልኩ ይያለ መድረሻ ሲያጣ እግዚአብሔር በቅዱሳን ወዳጆቹ ጸሎት የሚፈጽመውን ተአምራት እናደንቃለን። ክብር አባታችን ቅዱስ ገብረ መንፈስ ቅዱስ ከዚህ ዓለም በሞት ከተለዩ ብዙ አመታትን ቢያስቆጥሩም የጻድቁ መታሰቢያ ግን እስከ ዘመናችን ደርሶ በስሙ ታቦት ተቀርጾለት ቤተክርስቲያን ተሰርቶለት ገድልና መልክ ተጽፎለት ስንመለከት የነብዩ የዳዊት ትንቢት በጎላና በተረዳ ሁኔታ መተርጎሙን እናስተውላለን። ዛሬ የቅዱሳን አማላጅነት የሚንቁና የሚያቃልሉ ወገኖች እንዳሸን በፈሉበት ዘመን እንኳ በእግዚአብሔር ቸርነት በቅዱሳን ጸሎት የሚፈጸመው ተአምራት አላቋረጠም። ማንንም ሊያስተባብለው የማይችል ተጨባጭ ድርጊት ነው የሚያስተውል ሰው ከተገኘ። ክቡር አባታችን ቅዱስ ገብረ መንፈስ ቅዱስ በኢትዮጵያውያን መመናን ዘንድ የሚወደዱ የሚከበሩ በመሆናቸው የቅድስት ቤተክርስቲያናችን አባላት ቃል ኪዳን በተቀበሉበት በጥቅምት 5 እና በረፍታቸው በመጋቢት 5 ቀን በስማቸው ዝክር ዘክረው እንግዳ ይቀበላሉ፣ ድሆችን ያበላሉ ያጠጣሉ። እንግዶችም አምላከ ቅዱስ ገብረ መንፈስ ቅዱስ ይስጥልን እድሜ ለንስሐ ዘመን ለፍስሐ ያድላችሁ ይላሉ። ዘካሪዎችን በትህትና አሜን ብለው ምርቃቱን ይቀበላሉ። እንዳይምሯቸው ስፋት እንዳይማኖታቸው ጽናት ከጻድቁ ረዴት በረከትን ከአምላካቸው ምህረትን ይቀበላሉ። በኦርቶዶክሳውያን ዘንድ ቅዱሳንን ለማክበር በረከታቸውን ለመቀበል የሚፈጸመው ሥርዓት ነው። ይህንን ሥርዓት የሚቃወሙ ክፍሎች ቢኖሩ መድኃኒታችን ለሐዋርያት እናንተን የሚቀበል እኔን ይቀበላል የሚለውን ቃል ባለ ማስተዋላቸው ማቴዎስ ምዕራፍ 10 ቁጥር 40 እግዚአብሔርን ያስደሰቱት ለአምልኮቱ የቀኑ የመሰላቸው እንዳይሆድ ጌታቸውን ይሰድቡታል ያዋርዱታል። ቅድስት ቤተክርስቲያናችን እነዚህ ወገኖች ከስተታቸው ተመልሰው ንስሐ እንዲገቡና ከዘላለማዊ ቅጣት እንዲድኑ ዘወትር ተጸልያለች። ይህንን ዛሬ እንደሱ እንዳምላካችን ፈቃድ እንደመግቢያ ወደ እናንተ ያደረስነው በየአመቱ መጋቢት 5 ቀን የምናከብረውን የታላቁን አባት መጋቢት 29 ተጸንሰው ታህሳስ 29 ተወልደው መጋቢት 5 ቀን ረፍታቸውን የፈጸሙት ወይም ደግሞ ታላቁን በዓላቸውን የምናከብርበት የመጋቢት አቦን በዓል ለማሰብ በታላቅ ክብር የሚታሰብ ነውና የእኚህን ታላቅ ርዕሰ ባህታዊ ህይወት ለመዳሰስ ነው። የአቡነ ገብረ መንፈስ ቅዱስን ታሪክ ከብዙ በጥቂቱ ከሙሉ በከፊሉ ከገድላቸውም ከተለያየ ምንጭም ያመጣን ለመስማት እዚህ ያደረሰን አምላካችን የተማጸን የምንከታተለውና ለዚህም መነሻ እንዲሆነን ወደ እናንተ ያደረስናችሁ ለዚህ ሰዓትና ደቂቃ ያደረሰን አምላካችን አሁንም ክብርና ምስጋና ለሱ ለገናና ስሙ ይሁን። እሱንም በርሱ ፈቃድ ወልዳ የሰጠችን አማላጅቱ እናታችን መብራሃንም ቃል ኪዳኗ ከክፉ ጠብቆናልና እንደ አይነ ጥቅሻ የሚደርሰው ጸሎቷ ፊትም ማያስመልሰው አንገትም ማያስቀልሰው ልመናዋ ስላልተለየን የሷም ያዛኝትም ስሙ ይከበር የተመሰገነ ይሁን። እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ ከጻድቁ አባታችን ካቡነ ገብረ መንፈስ ቅዱስ ጋር በተያያዘ መጋቢት 5 የሚከበረው በዓላቸው ለምን እንደሆነ ያው የረፍታቸው በዓል እንደሆነና ያንንም እንደሚመስል ለማየት ነው። በአጠቃላይ ጻድቁን የምንተዋወቅበት አጥራ ያለ መርሃ ግብር ነው እንግዲህ ወደ እናንተ እያደረስን ያለ ነው። አምላካችን አሁንም እንዲያስተምረን የቸርነቱ ስራ እንዲሰራልን ፈቃዱ ይሁንልን። መቼም በልባችን ሁሉ ማደር የሚገባው በዓላትን ስናከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ጻድቃን ሰማዕታት በአጠቃላይ ብቻ በዓላት ብላ ስታከብር ለምንድን ነው መታከብረው? ካልተማሩ ማወቅ ካላወቁ መጽደቅ የለም ይላሉና አባቶቻችን ጠያቂ ቢመጣም ለመመለስ እንደው አቅም እንኳን እንዲኖረን ከዛ በተረፈ ደግሞ ለራሳችን በእምነታችን ስንመላለስ ምንም በእውነት ያጎደለብን ነገር እንደሌለ የምናደርገውን አውቀን ጠንቅቀን መጽሐፍ ቅዱስን አብነት አድርገን መንፈስ ቅዱስ በመራቸው አባቶቻችን የተነገሩንን ቃላት ሁሉ በልባችን እንዲያሳድርብን እየተማጸን እንድንሰማው የሚያሳስብ ነውና አሁንም እቺ ጎላች የተረዳች አንዲቷ እምነታችን የምታስተምረንን ከቅዱሳን ጋራ ያለውን ህይወት በጻድቁ ህይወት የምናየውን እንዲንመለከታለን። ርዕሰ ባህታዊ አባታችን ቅዱስ ገብረ መንፈስ ቅዱስ ብዙ ቀንም ከተፈጸመና ብዙ መከራንም ከተቀበለ በኋላ ለንጉስ ክብር እንደሚደረገው ሁሉ የፀሐይ ሐሩር እንዳያቃጥለው እግዚአብሔር የብርሃን ድንኳን አደረገለት የመላእክት ሰራዊት ለአባታችን የብርሃን ድባብ ይይዙለታል ሲሄድ ይከተሉታል ሲቀመጥ ይዘረጉለታል ያደብቡለታል ገድለ ገብረ መንፈስ ቅዱስ 24:5 የብርሃን ድንኳን የተዘረጋለት የብርሃን ድባብ የተያዘለት መላእክት የሚያጅቡት የሚንከባከቡት ይሰው ማን ነው ዲያብሎስን ከነሰራዊቱ ያሳፈራቸው ዘንድ የእግዚአብሔር ድንቅ ሥራ የተገለጠለት የተገለጠበት ክቡር ስሙ ሲጠራ አጋንንት የሚረዱለት የገዳም መብራት የቤተክርስቲያን ማህቶት ርዕሰ ባታዊ ቅዱስ ገብረ መንፈስ ቅዱስ ነው ክቡር አባታችን ቅዱስ ገብረ መንፈስ ቅዱስ የተጸነሰው መጋቢት 29 ቀን ሲሆን የተወለደው በታህሳስ 29 ቀን ነው በነገራችን ላይ ቅዱሳንን አንተም አንቱም ብንላቸው ያው ክብራቸውን የሚያጎል አይደለም በተለያየ መልኩም በዚህ መልኩም ስለሚጠሩ እንደው ያቃለልን እንዳይመስላችሁ ለማለት ነው አባቱ ቅዱስ ስምዖን እናቱ ቅድስት አቅሌሲያ ይባላሉ አገራቸው ግብጽ ነው በስራት ተጋብተው በቅድስናና በንጽህና ይኖሩ ነበር ስማቸውን የሚያስጠራ ልጅ ባለመወለዳቸው ግን ዘወትር ያዝኑ ነበር ይልቁንም ቅድስት አቅሌሲያ ልጅ ይሰጣት ዘንድ ፈጣሪዋን በለቅሶት ማጽነው ነበር ልመናዋም አቤቱ ጌታዬ አንተን ደስ የሚያሰኝ ፈቃድን የሚፈጽም ንጽህናን የሚወድ ልጅ ስጠኝ የሚል ነበር የስምዖንና የአቅሌሲያ ትግስት እጅግ ያስደንቃል ያስገርማል ልጅ ያገኙ ዘንድ ወደ ፈጣሪያቸው ጸሎት ካቀረቡ በኋላ የታገሱት ለ30 ዓመታት ያህል ነውና ያለ ማጉረምረም በትህትና ያለ ተስፋ መቁረጥ በፍጹም ተስፋ በሃይማኖታቸው ጸንተዋልና የ30 ዓመታትን ትግስት በረቂቅ ሚዛኑ መዝኖ ሰፍሮና ቆጥሮ እንደ ቸርነቱ መጠን ልዑል እግዚአብሔር ሁለቱን ቅዱሳን በረድኤት ጎበኛቸውና የዓለም ብርሃን የሚሆን ደም ግባቱ ያማረ ልጅን አደላቸው ማቴዎስ ምዕራፍ 5:14 አብሳሬ ተስብት ቅዱስ ገብርኤል ለቅድስት አቅሌሲያ እንደነገራት ሕፃኑ የእግዚአብሔር ገንዘብ ነውና በተወለደ በሶስተኛው ቀን የእናቱን ጡት ጠባና ከእናቱ ጭን ወርዶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ልዩ ሶስት ለሚሆኑ ለአብ ለወልድ ለመንፈስ ቅዱስ ምስጋናን አቀረበ ከጨለማ ወደ ብርሃን ወጥቷልና ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ስለ ጠላትንና ቂመኛን ለማጥፋት በማለት መዝሙረኛው ዳዊት ተናግሯልና መዝሙር 8 የጠላት ሰይጣንን ኃይል ሰባብሮ ይጥል ዘንድ የሕፃናት ፈጣሪ ልዑል እግዚአብሔር በመላእክት እንደሚመሰገን ሕፃኑን ገብረ መንፈስ ቅዱስ የምስጋና ሀብት በልቦናው አሳደረበት አስገራሚው ሕፃን ከናቱ ጭን ከወረደ በኋላ እንደ ሕፃን እናቱ አልታቀፈችውም ጡቷንም አልጠባም እንደ እግዚአብሔር መላእክት ምግቡ ቃል እግዚአብሔር ምስጋና ነውና ማቴዎስ ምዕራፍ 4:4 ከ3 ዓመት በኋላ ሊቀ መላእክት ቅዱስ ገብርኤል ሕፃኑን አባ ዘመደ ብርሃን ወደሚገኙበት ገዳም በእግዚአብሔር ትእዛዝ ወሰደው ከዚህ በኋላ ወይም ከዚህ ጊዜ ጀምሮ ከናቱ ተለይቶ ገዳማዊ ኑሮውን ጀመረ መዝሙረ ዳዊትና ቅድስት ቤተክርስቲያናችን የምትቀበላቸው መጻፍ ጠንቅቆ ተማረ ዕውቀትን የሚያድል መንፈስ ቅዱስ አይምሮውን ብሩህ አድርጎለታልና ማረገ ዲቁናንም ከሊቀ ጳጳሱ ከአባ አብርሃም ተቀበለ ጸጋንና ጥበብ መንፈሳዊን የተሞላው ሕፃን በቆመትም ማደገ ተነከረ ስራተ መንኩስና ለመፈጸም የበቃ ሆነ የንግግሩ ማማር ጸጋ ሞገስን አስገኘለት ስለዚህ በሁሉም ዘንድ ይወደድ ነበር በጎ ቢሰሩ ዋጋ ክፉ ቢሰሩ ፍዳ የሚከፍል አምላክ እንዳላውቋልና ድምጽ አራዊትን ጸባጋንንትን ታግሶ ለብቻው ይኖር ዘንድ ወደደ ይህንንም በተግባር ፈጸመ ሀብተ ፈውስና አጋንንት የማውጣት ጸጋ ከእግዚአብሔር ተሰጠው ስለዚህ ቁጥራቸው እጅግ የበዙ ሰዎችን ካደረባቸው ህመም ፈወሳቸው አጋንንት ወጡ ለምጻሞችም ነጹ ከሰው ተለይቶ እጅግ የበዛ መከራን ይቀበል ዘንድ በፍጹም ቆርጦ ነበርና በሐሩርና በብርድ እየተሰቃየ ስፍር ቁጥር በሌለው ስግደት ስጋው እስኪደርቅ በጾምና በጸሎት ተጋድሎን ይፈጽም ነበር የማይሰለች ተጋዳይ የሃይማኖት አርበኛ ነውና ስለ ምግብና ልብስም ለሰውነቱ አላሰበም ሐሳቡ ሰማያዊ ነበርና ማቴዎስ ምዕራፍ 6:25 የምድረ በዳ አበቦችን የሚያስጌጠው አምላክ ክቡር አባታችን ቅዱስ ገብረ መንፈስ ቅዱስን በመላ አካሉ ላይ ጠጉር አበቀለለት ጠጉሩም እንደ ነጭ ሐር የተፈተለ ይመስል ነበር አባታችን ሀብተ ፈውስ ከፈጣሪው ተሰጥቶት በአንድ ቀን እልፍ ዕውራንና አንካሳን ፈውሷል ኋላ ግን ኤጲስቆጶሳቱ ካህናቱ ዝናውን ሰምተው እየመጡ ግብር የሚያስፈቱት ቢሆን ቅዱስ ገብርኤል በክንፉ ነጥቆ ከጌታ ፊት አቀረበው በገድልህ በትሩፋትህ ከሞተ ነፍስ ከርደተ ገሃነም የሚድኑ ብዙ ነፍሳት አሉና ከሰው ተለይተ ጫካ ግባ ኑሮህም ከ60 አናብስትና ከ60 አናምርት ጋር ይሁን አለው ጌታዬ ምን ተመግበው ይኖራሉ አለው የረገጥከውን ትቢያ ለሰው ያም ምግብ ሆኗቸው ይኖራሉ ብሎት ውሳጤ ገዳም ገብቶ ከአናብስትና ከአናምርት ጋር ይኖር ጀመረ ጭምር ዳንኤል ካናብስት ጉድጓድ በተጣለ ጊዜ አናብስቱ እንደድመት ከጉርበታቸው ነው እንደተገኙ የረገጠውን ትቢያ ይልሱ ይታዘዙትም ነበር ለስጋ በሚያስጨንቅ ገርልና ትሩፋት ለ300 ዓመታት ከኖረ በኋላ ከእግዚአብሔር የምረት ቃል ኪዳንን ተቀበለ በክብር አባታችን የመረረ ለቅሶና ምልጃ ብዙ ነፍሳት ከሰይጣን ግዞት ከሲኦል ስራት ተፈቱ እድል ፈንታቸው ጽዋ ተርታቸው በገነት ከሚኖር ቅዱሳን ጋር ሆነ መላእክትም ስለ ኃጣን ምረት ማግኔት አምላካቸውን አመሰገኑ በግብጽ 300 ዓመት ከኖረ በኋላ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች ተብሎ ተጽፏልና መዝሙር 67:31 በክብር አባታችን ጸሎት የዚች ሀገር ህዝቦች ይድኑ ዘንድ የእግዚአብሔር ፈቃዱ በመሆኑ በታላቁ ጻድቅ በቅዱስ ላሊበላ ዘመን ወደ ቅድስት ሀገር ኢትዮጵያ ተልኮ ወደ ቅዱስ ላሊበላ ቤተ መንግስት ቤተ ሮሃ ገባ ቅዱስ ላሊበላም ያባታችን መልክ ጠጉርና የአንበሶቹን ጽዳትና ቅልጥፍና አይቶ አደነቀ አብረው በቤተ መንግስቱ ትንሽ ቀን ከቆዩ በኋላ በመላኩ መሪነት ወደ ሸዋ መጥቶ ምድረከብድ ገቡ ቅዱስ ላሊበላም አብሮ እስከ ምድረከብድ ሸኝቶ ተሰናብቶ ሲመለስ አዳዲ ማርያምን አንጾ ቆርቆሮ ተመለሰ አባታችንም አሻግሮ ሲመለከት ምራፈ ቅዱሳን በኩረ ገዳማት ዝቋላግ ታየው ይህች ቦታ ለኔ ማረፊያዬ ናት ብሎ ተነስቶ ጉዞውን ቀጠለ በዝቋላም ሆኖ በንጽሐ ልቦና የኢትዮጵያን ህዝብ ኃጢያት አይቶ ቁልቁልም ተዘቅዝቆ አጋንንት መከራን ያጸኑበት ለ100 ዓመታት በባህሩ ሲጸልይ ጀመር 40 ቀን ሲሆነው መልአኩ መጥቶ ذكرني ያዘከረና ስሜን የጠራን እምርልሃለሁ ብለዋል አለው መላ ኢትዮጵያን ካልማረልኝ አልወጣም ብሎ 100 ዓመት ሲጸልይ ኖሯል ከ100 ዓመት በኋላ ጌታችን መጥቶ ተነስተህ ውጣ ኢትዮጵያን ሁሉ እምርልሃለሁ ብሎት ወጥቷል ከዚህም በኋላ ከሰይጣን ጋር 100 ዓመት ሙሉ እሱ በመብረቅ ሰይጣን በጦር ሲዋጉ ኖረዋል ጻድቁ አባታችን በቀን 1000 አጋንን ሲገል የዝቋላም ተራራ ሲናድ አሁን ያለውን ያህል ተራራው ተናደ በዚህ ምክንያት ይህማ ምን ተራራ ነው ቆላ ነው እንጂ ዝቆላ እየተባለ 260 ዓመት ሙሉ ሲጠራ ቆይቷል ከዚህ በኋላ አባታችን ቅዱስ ገብረ መንፈስ ቅዱስ ወደ ምድረከብድ ተላከ በመድረከብድም ላይኖቹን ቅልፍን ለጉንጮቹ ረፍትን ሳይሰጥ ፈጣሪውን አገለገለ ጸሎቱም እንደማይደርቅ የውሃ ምንጭ ነበር አባታችን ቅዱስ ገብረ መንፈስ ቅዱስ በዝቋላ ባህር ውስጥ ለ100 ዓመታት በክርስቶስ ስም በማመኑ ምክንያት አጋንንት አድርሰውበት የነበረውን መከራ ታግሶ በመቀበሉ የሃይማኖቱን ጽናት የትግስቱን ብዛት ልዑል እግዚአብሔር ተመልክቶ አጋንንትን ይበቀላቸው ዘንድ ከምድረከብድ ወደ ዝቋላ እንዲመለስ አዘዘውና ወደ ደብረ ዝቋላ ሄደ ሰባቱ ሊቃነ መላእክት ከእግዚአብሔር ታዘው ክቡር አባታችን በሳሰረገላ ሆኖ ወደ ዝቋላ ባንድነት ደረሱ ስፍር ቁጥር የሌላቸውን ርኩሳን አጋንንት እንደ ጭስ ተነው እንደ ትቢያ በነው እስኪጠፉ ድረስ መላእክት ከደብረ ዝቋላ በታተኗቸው አስቀድሞ እነዚህ አጋንንት በክቡር አባታችን ላይ መከራ ሲያጸኑበት ረዳት የሌለው ምስኪን መስሏቸው እንደገና ስጋውን ይቀጠቅጡ ዘንድ ቋምጠው ነበርና ምኞታቸው ከንቱ ሆኖ ቀረ ከዚያን ጊዜ ጀምሮ እስካሁን ድረስ ያቺ የተቀደሰች ቦታ ካጋንንት ጸድታ መላእክት የሚመላለሱባት ድንቅ ገቢረ ተአምራት ወመንከራት የሚፈጸምባት ቦታ ሆነች አባታችን አጋንንት ያጸኑበትን መከራ ችሎና ታግሶ አጥንቱን ከስክሶ ደሙን አፍስሶ በእንባው አጥቦ ቦታውን ቀድሷታልና ሰው ቦታን ይቀድሳል እንዲሉ ክብር አባታችን ቅዱስ ገብረ መንፈስ ቅዱስ በፈቃደ እግዚአብሔር ወደ ኢትዮጵያ ከደረሰ ጀምሮ አጋንንትን ከየቦታው ሲያሳድድ ኖረ የሰይጣን ቤቱን አፈረሰበት ምሽጉን ናደበት አራቱ ማዕዘናት ሰሜንና ደቡብ ምስራቁን ምዕራቡን እየባረከ አጋንንትን አሸነፋቸው ድል አደረጋቸው ሰይጣን በግልጽ እስኪያለቅስ ድረስ በክፉ ስራው ያሳታቸውን ጣዖት ሲያስመልካቸው የነበሩትን በስጋቸው አድሮ ሲያሰቃያቸው የኖሩትን በጸሎቱ ነፃ አወጣቸው እግዚአብሔርም ቅድስት ሀገር ኢትዮጵያን ስላሳየው ክቡር አባታችን ፈጣሪውን ሃይማኖቷ ከፀሐይ ይበልጣል ፍሬ ምግባሯም ጨረቃን ከዋክብትን ይመስላል እሷን ለኔ እጣ አድርገህልኛልና ክብር ምስጋና ይገባሃል ይያለ ያመሰግን ነበር ክቡር አባታችን በኢትዮጵያ ሲኖር የመድኃኒታችንን የልደት የጥምቀት የትንሳኤን በዓላት ያከብር ዘንድ ወደ ኢየሩሳሌም ይሄድ ነበር በዚያም ስጋውንና ደሙን ይቀበላል ወደ መድኃኒታችን መቃብር ጎልጎታ ደርሶ ይሰግዳል ይጸልያል ይልቁንም ስለ ኢትዮጵያውያን ፈጣሪውን ይማልዳል ስለ ኢትዮጵያውያንም ሲለምን አቤቱ ጌታዬ ኢየሱስ ክርስቶስ ወይ የኢትዮጵያን ሰዎች ይቅር ትላቸው ዘንድ የምማጸንህ የሚያምኑብህ ልደት ጥምቀት ትንሳኤን አይተው አይደለም ሳያዩ ነውና አንተም ሳያዩ የሚያምኑብኝ ብፁዓን ናቸው ብለሃልና ቃልህ አይታበልምና ስለዚህ የቀና የጸና የጎላ የተረዳ ሃይማኖት ይያላቸው በስጋ ድካም በሰይጣን ተንኮል የተሳሳቱትን አንተ ይቅር በላቸው እያለ ይማልዳል ዮሐንስ ወንጌል ምዕራፍ 20 ቁጥር 29 ለፍጥረቱ የሚራራ ቸር አምላክም የጻድቁን ጸሎት ተቀብሎ ይቅርታል ለኢትዮጵያውያን ያድላል የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች ተብሎ ተጽፏልና ያዕቆብ ምዕራፍ 5 ቁጥር 16 የጻድቁ ጸሎት ለሀገራችን ለኢትዮጵያ ምሕረት ሲያስገኝ ኖሯል ዛሬም የቅዱሳንን አማላጅነት የሚያምኑ ወገኖች ከደዌ ስጋና ከደዌ ነፍስ ይድናሉ መድኃኒቱም እስከለተ መጻት ይከተላል የቅዱሳን ጸሎት አይጠቅመንም የሚሉ ክፍሎች ግን በገዛ ፈቃዳቸው እግዚአብሔር በቅዱሳን በኩል ከሚሰጠው ጸጋ ላለመሳተፍ በመፈለጋቸው ምሕረት ያገኙም አባ ሳሙኤል ዘዋልድባ አባ አንበስ ዘአዘሎና አባ ቢንያም ዘምድረ ግብጽ የተባሉት ቅዱሳን ያባታችንን ዜና ሰምተው ካባታችን ይባረኩ ዘንድ ባንበሳ ተጭነው ወደ ዝቋላ ሄዱ ዝቋላ እንደደረሱም ያባታችን ገብረ መንፈስ ቅዱስ አንበሶች የሶስቱንም ቅዱሳን አንበሶች ዋጧቸው በዚህ አዝኖ ሳሉ በሰባተኛው ቀን አባታችን በሚያስፈራ ግርማ ከበዓቱ ወጣ በዚህ ጊዜ ቅዱሳኑ የሆነውን ነገሩት አባታችንም አናብስቶቹን ጌታ ያዘዘላችሁ የግሬን ትቢያ እንጂ ስጋና ደም ነውን በሉትፉ ብሎ ካስተፋቸው በኋላ ቢባረካቸው ተነስተዋል እነርሱም ርኢነ መንከረ ኦ አባ አባቶይ ድንቅ ተአምራየን እያሉ ተመልሰዋል መዝሙር 90 ከቁጥር 11 እስከ 13 ከዚህ በኋላ አባታችን ወደ ምዕራብ ሀገር ሄደ የአረብ ንጉስ በጣዖታቱ ያደሩ አጋንንት ፈርተው ሲሸሹ ጣዖታቱ ሲሰባበሩ አይቶ ያባታችን ሰውነት ያህር ፈትር በመሰለ ጸጉር የተሸፈነ ነበርና አንተ ጸጉር ልብሱ ምንድነው ሰውነህን አለው አሁን ሰማይና ምድርን በፈጠረ በኢየሱስ ክርስቶስ የማምን ሰው ነኝ አለው አይሁድ ሰቅለው በገደሉት ታምናለህን ቢለው አፍርበት መስሎሃልን አንተም ብታምንበት የዘላለም ሕይወት ባገኘህበት ነበር አለው እሳት አንደዱና አቃጥሉት አለ አነደዱ ማንንም ግድ ሳይለው በፈቃዱ ከሳቱ ገብቶ ምንም ሳይሆን ወጣ ከሰራዊቱ ብዙዎቹ አመኑ ንጉሱም በሰይፍ አስፈጃቸው አባታችንንም ሊመታው ሲቃጣ መብረቅ ወርዶ ከነተከታዮቹ ፈጅቷቸዋል ወዲያውም መልአክ ተጽልመት ነፍሶቻቸውን እጅ ሲያደርጉ አይቶ ይሁሉ በእኔ ምክንያት አይደለምን ብሎ ከታላቅ ገደል እግሩን በገመድ አስሮ ቁልቁል ተሰቀለ ሰይጣን ገመዱን በጠሰው ቅዱስ ሚካኤል አባታችንን ተቀበለው ተወኝ በራሴ ልቁም አለው በራሱ ቆሞ በጥርሱ ድንጋይ ነክሶ 30 ዘመን አልቅሷል ጌታ ምሬልሃለሁ ብሎት ድንጋዩን ሲጥለው አራት ጥርሶቹ በድንጋዩ ተተክለው ቀርተዋል በሌላ ጊዜ ሲመለስ ጥርሱ በተተከለበት ድንጋይ ማዓዛው ደስ የሚያሰኝ የሽቱ እንጨት ደሙ ከነጠበበትም ወይን በቅሎበት አግኝቷል እንዲህ ለሰሚ እጹብ በሆነ ግብር 262 ዓመት በኢትዮጵያ ኖሮ ውሎ ከቤት ኑሮ ከመሬት አይቀርምና እንደ መላእክት ለጸሎት የሚተጋ በማልትና በሌሊት ያለማቋረጥ የሚሰግድ ትጉህ የሃይማኖት አርበኛ ቅዱስ ገብረ መንፈስ ቅዱስ ከዚህ ዓለም በሞት የሚለይበት ጊዜ ደረሰ እርሱም ወደ ፈጣሪው ለመሄድ ያስብ ነበርና በመጋቢት 3 ቀን በዕለተ ዓርብ ታመመ ወዳጆቹ የሚሆኑ ቅዱሳንም ወደ እርሱ መጡ እንደሚሞት አውቀዋልና ከነሱ ስለመለየቱም ማዘኑ አለቀሱ እርሱ ግን ወደ ፈጣሪው ይጸልይ ነበር ክቡር አባታችን ከማረፉ በፊት መድኃኒታችን ኢየሱስ ክርስቶስ እልፍ አላፍ መላእክትን አስከትሎ ወደ እርሱ መጣ ሰላም ላንተ ይሁን አለው ለስም መታሰቢያ አስራት ልሰጥህ መጥቻለሁ የገልህን መጽሐፍ የጻፈው ያጻፈውም ካንተ ጋራ የሳት ባህርን ይሻገራል ማደሪያው በብርሃን ቤቶች ይሆናል በስም መታሰቢያ ያደረገውን ለተራበ ያበላውን ለተጠማ ያጠጣውን በዚህም ቦዳኛውም ዓለም እኔ ዋጋውን ከፍለዋለሁ መታሰቢያን የሚያደርጉ በጸሎት የሚታመኑ እስከ 15 ትውልድ ድረስ ምሕረትን ያገኛሉ ዘጸአት ምዕራፍ 20 ቁጥር 6 ልጅ ባይኖራቸው ካን ቢሆኑ ደግሞ እኔ ልጅን እሰጣቸዋለሁ ካለው በኋላ ብርሃናውያንና ሰማያውያን የሆኑ ቅዱሳን መላእክት ያመሰገኗት የክብር አባታችን ነፍስ ከስጋዋ ተለየች እረፍቱም መጋቢት 5 ቀን ሆኖ እድሜውም 562 ዓመት ነበር አባታችን ገብረ መንፈስ ቅዱስ በመድር ላይ አልተቀበረም 12 መላእክት መተው አጠቡት ገነዙት ተሸክመው ወደ ገነት አስገቡት እዚህ ላይ እንደምናከለው ነገር የጻድቁ አባታችን ያቡነ ገብረ መንፈስ ቅዱስን ምስላቸውን ስናይ አይናቸው ላይ አንድ ርግብ መጥቶ አይናቸውን ሲወጋና ያለን ያንን እንደው ባጭሩ ለመጠቆም ያህል ነው ወደ ምድረ ከብድ ወርደው ከምድር በላይ ከሰማይ በታች ሆነው 7 ዓመት እንደ ተኩላም እንደሆነው አይናቸውን ሳይከድኑ 7 ዓመት ቆሞ ጸልየዋል ሰይጣን ለምቀኝነት አያርፍምና ቁራ መስሎ መጥቶ አይናቸውን አንቁሮ አሳወራቸው ሁለት ሱባኤ ሲፈጽሙ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እፍ ብለው አድነዋቸዋል ከዚያ ተነስተው ወደ ዝቋላ ሲሄዱ ስላሴን በአምሳለ አረጋውያን ከጥላ ስር አርፈው አገኙዋቸው በእግዚአብሔር ዙፋን ተማጽነናል አዝለህ አንድ አንድ ምዕራፍ ሸኘን አሏቸው አዝለው ከሸኙዋቸው በኋላ ባንድነት በሶስትነት ሆኖ ታያቸው ደንግጠው ወደቁ አንስቶ ዝቋላ ወርደህ ጣላቶችን ተበቀላቸው አላቸው በዘባነ መብረቅ ደርሰው ሰባቱ ሊቃነ መላእክት አጋዥ አድርገው እልፍ አላፋት አጋንንትን በመብረቅ ድል ነስተዋል አጭደዋል የጻድቁ ህይወት ከብዙ በጥቂቱ ይሄን ይመስላል እጅግ በጣም በርካታ ነው በተለይ በገርላቸው ላይ ሁላችሁም የምታውቁት የምትሰሙትም ታሪክ ሊሆን ይችላል እኛም ሙሉ ገርሉን በክፍል 1 ክፍል 2 ይያል በዚሁ በማህደረ ተዋህዶ አድርሰናችኋል ከዚህን ቀደም ማለት ነው እንግዲህ ገለ ገብረ መንፈስ ቅዱስ ብላችሁ ፕሌሊስት የሚለው ላይ ወደታች ብትፈልጉት አገኙታላችሁ ገለ ተክለ ሃይማኖት ገለ ጊዮርጊስ ገለ ገብረ መንፈስ ቅዱስ ሁሉም ዛሬ ያሉላችሁ እንግዲህ የዛሬውን ወይም ደግሞ የወደዳችሁትን አንዱ ከፍታችሁ መስማት ትችላላችሁ የተለያዩ ክፍሎች ስላሉት ማለት ነውና ያው ሁሉ ጊዜም እንደምንነግራችሁ እንግዲህ የመቸም ዩቲዩብ ስትከፍቱ ሆም የሚል አለ ቪዲዮ የሚል አለ ላይቭ የሚል አለ ከዛ ፕሌሊስት ደግሞ የሚል አለ ፕሌሊስት ማለት እንግዲህ 1 2 3 4 ሆኖ የቀረቡ አንድ ላይ ታስረው የተቀመጡበት ነው ስለዚህ ወረድ ብትሉ ገድላትን በአጠቃላይ ታገኛላችሁ ገድለ ገብረ መንፈስ ቅዱስን እንግዲህ ከፈታርጋችሁ መስማት ትችላላችሁ ማለት ነው ሌሎቹ ድርሳናትም ጸሎቱም በጣም በርካታ አሉ መጽሐፍ ቅዱስን ባቦች ሁሉ አሉ እነሱ እንደ እግዚአብሔር ፈቃድ እንግዲህ ከዚህ በፊት ያደረሰናቸውን ያስገባችሁ እንድትከታተሏቸው እንደው ለመጠቆም ያህል ነው አንድ ተአምርና ድርስ ተአምረ ገብረ መንፈስ ቅዱስ የቀትር ጋኔን ያዛት አንድ ሴት ነበረች በ6 ቀን ይጥላት ነበር በእንደዚህ ያለ ሁኔታ እስከ 3 ዓመት ኖረች ከዚህ በኋላ ወደ አንድ ካህን ሄደች የደረሰባትን ሙሉ ነገረችው ካህኑም መንፈሳዊ ሽማግሌ ስለነበር እባክህ ስለ ክርስቶስ ብለህ መድኃኒት ስጠኝ ጋኔን ይዞ ያሰቃየኛልና አለችው ካህኑም መጋቢት 5 ቀን ያቡነ ገብረ መንፈስ ቅዱስን ዝክር አዘክሪ ፈጣሪው በአገልጋዩ ባቡነ ገብረ መንፈስ ቅዱስ ጸሎት ይፈውስሻል አላት እሷም ደስ ብሏት ወደ ቤቷ ሄደች ይህንንም ለባሏ ነገረችው ባሏም እኔ ጥንድ በሬን ሰጣለሁ የፈውስ ምልክትም ቢያሳየኝ መታሰቢያውን ዝክሩን አደርጋለሁ አለ በዚህ ሌሊት አባታችን በራይ መጥቶ ባጠገቧ ቆመ ጋኔኑንም መንፈስ ርኩስ ውጣ አለው ያም ጋኔን ከርሷ ላይ ፈጥኖ ወጣ አባታችንም በክርስቶስ መስቀል በትርነት በጽኑ አመታት ስለመታው ፈጥኖ አጠፋው በቤቷን በር ላይ ወደቀ ከዚህ በኋላ አባታችን ሄደ እነዚያም ባልና ሚስት ከቤታቸው በር ውጪ በወጡ ጊዜ ያንን ጋኔን ወርቆ አገኙት ሁለንተናው ጥቁር ነበር የእንጨት ግንድ ይመስላል ፊቱ ግን እንደ ዝንጀሮ ነበር ባዩትም ጊዜ እነዚያ ሴትየዋና ባልየው ደነገጡ የሀገሩ ሰዎች መተው ይህን የርኩስ በድን ባዩ ጊዜ ደነገጡ ቢለኩት ጎኑ 4 ክንድ ሆነ በማግስቱ ወስደው ወደ ገደል ሊጥሉት ፈልገው 30 ጎልማሶች መተው በገመድ ጎተቱት አልተቻላቸውም ወንድ ሴት ልጅ ሳይቀር ያገሩ ሰዎች ጎተቱት ነገር ግን ሊያነቃንቁት አልቻሉም ጋኔኑ ይዟት የነበረችውና በአባታችን ገብረ መንፈስ ቅዱስ ጸሎት የተፈወሰችው ያቺ ሴት መጣችና ብቻዋን ገመዱን ይዛ ጎተተችው የእግዚአብሔር ኃይል ያባታችን ጸሎት ረድቷት ወደ ገደል ጣለችው አቡነ ገብረ መንፈስ ቅዱስ ይህን ድንቅ ሥራ አሳየ በጸሎቱም ድንቅ ሥራ ሰራ ልመናው ይደረግልን በረከቱ ይደርብን ለዘላለሙ አሜን የዛሬውን እንግዲህ መራግብራችንን ጠቅለል የምናደርገው የገድላቸው መግቢያ ላይ ስለ ልደታቸው ስለሳቸው የሚናገረን ባጭሩ ከነገርናችሁ በኋላ ይሆናል እንዲህ ይላል በገድላቸው የመጀመሪያው ክፍል አንደኛ ምዕራፍ ላይ ብፁዕ ቅዱስ የሚሆን ያባታችን ያባ ገብረ መንፈስ ቅዱስን ገድል እንጀምራለን የማይሰለች ተጋዳይ የክብር ኮከብ የገዳም መብራት ስም አጠራሩ እርግናው የተመሰገነ ብፁዕ ቅዱስ ደግ አቡነ ገብረ መንፈስ ቅዱስ ከግብጽ ደቡብ ከቆላው ሀገር ከኒሂሳ ሀገር የተገኘ ገዳማዊ ነው በግብጽ በረሃ 300 ዓመት ኖረ ከዚያም ወደ ኢትዮጵያ መጥቶ ወይም ወጥቶ በዝቋላ ገዳም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ 262 ዓመት ራቁቱን ኖረ ኑሮም እንደሰው አልነበረም በመድር ላይ እንደ መላእክት ሆኖ ኖረ እንጂ ተጋድሎውንም መጋቢት 5 ቀን በእለተ እሁድ ፈጸመ እርሱ እግዚአብሔር ህዝበ ክርስቲያኑ ሁሉ በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን ለዘላለሙ አሜን ይልና ያቡነ ገብረ መንፈስ ቅዱስ አባቱና እናቱ ከደጋግ ከመመናን ሰዎች ወገን ነው ያባቱ ስም ስምዖን ይባላል ከነገደ ብንያም ነው የእናቱ ስም አቅሌሲያ ይባላል ወላጆቹም በእግዚአብሔር ፊት ደጋጎች ነበሩ አቅሌሲያ መካኖና ልጃታ ልጅ ባለማግኘቷ እያለቀሰች 30 ዘመን ኖረች ይያለ ያው እንግዲህ መግቢያችን ላይ እንዴት ያን ያህል ጊዜ ታግሰው እግዚአብሔር በእውነት ልጅ ታላቅ ልጅ ታግሰው ያገኙት ልጅ ቅዱስ አባታችን ገብረ መንፈስ ቅዱስን እንደሰጣቸው አይተናል የሰማነውን ሁሉ በልባችን ያሳድር በተለይ ደግሞ አሁን በዚህ ቋላ ገዳም የነበረውን ያለውን ችግር ፈተና ታቃላችሁ እናውቃለንና መድኃኔዓለም ስለ ጻድቁ ብሎ አሁንም ያንን ገዳም በክብር እንዲጠብቅልን የጻድቁ ጸሎት የጻድቁ ኃይል የጻድቁ እግዚአብሔር በሳቸው ላይ አድሮ የሚሰራው መልካም ስራ ሁሉ አሁንም እንዲደረግልንና በዚያ ገዳም ላይ የሚደረገውን ፈተና ሁሉ በቸርነቱ እንዲያስወግድልን ጻድቁ አሁንም አባታችን ያንን አጋንንት በዚያ እየሰፈረ የሚያስጨንቀውን በሰው ልቦና ያደረ ክፉ የሚያሰራውን አጋንንት ደግሞ በጸሎታቸው በቃል ኪዳናቸው ገለል እንዲያደርጉልንና አባቶቻችንን በእውነት በጥባት በዚያ ሆነው የሚያገለግሉትን ግርማ ለሊቱን ጸባ አጋንንቱን ድምጽ አራዊቱን በአጠቃላይ ቆሩን ያን ሁሉ መከራ ታግሰው ወቸስ እግዚአብሔር እናገኛለን ብለው ነውና የሚያደርጉት ለራሳቸው አይደለ ለህዝባቸው ለወገኖቻቸው ሁሉ የሚለምኑ የሚማጸኑትን የጻድቁን በረከት ለመሻት ከእግዚአብሔር ጋር ለመገናኘት ፍቅሩን ለማሰብ ዓለምን ንቀው በዚያ የሚገኙትን አባቶቻችንን መድኃኔዓለም ኢየሱስ ክርስቶስ አሁንም ስለ ጻድቁ አባታችን ሲል በደግነቱና በምህረቱ እንዲጠብቅልን ፈታኙን ያንን በዚያ ቦታ የሚፈትነውን ፈታኝ ገለል እንዲያደርግልን የቅዱሳን አምላክ ቸሩ መድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን እኛንም በሃይማኖት እንዲያጸናን በመግባር እንዲያቀናን በረከታቸው እንዲያሳድርብን ፈቃዱ የአምላካችን ከሁላችን ጋር ይሁን አዛኝት እናቱ የሁላችንን መጨረሻ ታሳምርልን ሀገራችን ኢትዮጵያን አሁንም በስውርም በግልጥም ከተቃጣባት በተለያየ መልኩ ከተደገሰባት ድግስ እሱ የቅዱሳን አምላክ ቃል ኪዳናቸውን እየሰማ እንዲታደግልን መልካሙን ደጉን ጊዜ እንዲያቀርብልን ህዝባችንን ከመከራ ከሰቆቃ እንዲያወጣልን እርሱን አምላካችን የምናውቅበት ፍቅሩን የምናስብበት የተባረከም ጾም ለሁላችንም ደግሞ አድርጎልን በዚህም ዋጋ የምናገኝበትን እርሱ አምላካችን በቸርነቱ ልቦናውን ማስተዋሉን እንዲያድለን ፈቃዱ ይሁንልን አሜን የጻድቁ አባታችን የርሰባታዊ የቅዱስ ገብረ መንፈስ ቅዱስ በረከት አምነን በመንጠራቸው ሁሉ ላይ ይደረግልን አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር ይሄን የምታደምጡ እንግዲህ እንደተለመደው ለሌሎች ማካፈልን አትርሱ ቅዱስ ቤተክርስቲያናችን በዚህ መልኩ እንደምታስተምረን እንዳንዘነጋ በዓላትን ስናከብር እንዲህ ያወቅን ስናከብር የበለጠ በረከትና ዋጋ እንደምናገኝበት ያያሰብን በዚህ ህይወት ወይም በዚህ መልኩ ህይወታችን እንድንመራ እንደሚያስፈልገን በዚሁ ለመጠቆም እንወዳለን ቅዱሳንን በተመለከተ ስለተገባላቸው ቃል ኪዳን በአጠቃላይ ብቻ የቅዱሳን አማላጅነትን በተመለከተ ራሱን የቻለ መርሃ ግብር በዚሁ በጾሙ ከምንማራቸው ትምህርቶች አንዱ ነውና በጊዜው ጊዜ የበለጠ እንሰማለን እንማራለን እስከዚያው በእያለንበት ይቆየን የዛሬውን መልእክት ያገኘነው በመለከት መጽሔት ስር በሚታተሙ እትሞች ካንዱ ርሰባታዊ በሚል ከተዘጋጀው አጠር ያለች መጽሔት ላይ ነው ወደናንተ ያመጣነው እንዲሁም መዝገበ ታሪክ ከተባለው ላይ ቀንጨባ አድርገን ከዚያም ወስደናል እግዚአብሔር አምላካችን ይህን ጽፎ ለሰጡን ሁሉ ምሕረትና ደግነቱን አብዝቶ የህይወትን ቃል ያሰማልን በእድሜ በጸጋ ይጠብቅልን የቀጠሮ ሰዎች ይበለን በቀጣዩ በሌላ መርሃ ግብር እንመለሳለን እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን የተባረከ የተቀደሰ እሱ አምላካችን ደስ ብሎት የሚቀበለውን ጾም ጾመን ዋጋ ለምናገኝበት ነገር እንዲያተጋን መድኃኔዓለም ፈቃዱ ይሁንልን አሜን